እግዚአብሔርን በእውነት ለዚህ ቦታ በጣም አመሰግናለሁ በጠዋት ዛሬ ምስክርነቴን እንተንምለው በመዝሙር ነው አሜን እግዚአብሔር ይባረክ በእውነት በማለዳ ዛሬ ከእንቅልፌ ስነቃ እግዚአብሔር ምህረት ቸርነት ምን ያህል እንደበዛልኝ ጌታ አመጣብኝ እና ጌታ ሆይ ካንተ የተነሳ አሁን ሲናገር ልጆቻችን የተጠበቁት በብዙ ሁኔታ ብዬ በጣም በቃ ይሄ መዝሙር ውስጤ መጥቶ መምላ በቃ መዘመር ጀመርኩኝና ለጌታ ክብር ነው መዘምረው አሜን በእውነት በተለይ ምንድነው ልክ ስነቃ ከንቅልፌ መጨረሻው ልጄን ሰወልድ ኒውዮርክ ውስጥ ነበርኩኝና በጣም ኃይለኛ ምጥ በስቶብኝ ለ13 ሰዓት አመጬ ከዛ በኋላ ማንም ሰው አልነበረኝም ኒውዮርክ ከተማ ብዙ ችግር ነበር ወረቀት የለኝ ምን የለኝ ሰወልድና ዘመድ አልነበረኝም ማንም ሰው አጠገብ ያልነበረምና ነርሷ አልሄድም ብላ በቃ እሷ ሳትወልድ ከዚህ ቤት አልወጣም አለቻቸው እና ለብቻዬ አንድ ነርስ ቆማ እግሬን ትከሻዬን እርገጭና አምጪ ትለኛለች እና ምታቃላችሁ ትከሻዬን ትከሻዋን ሰጠችኝ በቃ እርገጭና አምጪ ብላ እና በፍጹም እንትን አንልሽም አሉኝ የሶስተኛ ልጅ ሲዜሪያን አናረግሽም ብለው በጣም ምጥ ነበር ከዛ ደግሞ ልክ ወልጄ ደግሞ ስጨርስ ደም ፈሰሰኝ በጣም ከዛ ዶክተሩን ጎትታ አመጣችው ኃይለኛ ደም ይፈሰኝ ነበር አምጥታ መጣ በቃ ራት አመጣልኛለች እግዚአብሔር እንደ መልአክ እሷን ሰጠኝ እና ነርስ ነኝ ሰራተኛ ነች እና ይሄ ሁሉ መጥቶ እንትና ላይብኝና ጌታን በጣም አመሰገንኩኝ ጌታ ሆይ ያ ሁሉ ዛሬ አልፎ ተረሳ አሜን ከኔ ጋር መዘመር ትችላላችሁ ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል ኃይል እንዴት አገኘው ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ ስሙን አከብራለሁ ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል ኃይል እንዴት አገኘው ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ ስሙን አከብራለሁ መራራ ይታየ ከመከራ እንጀራ የብቸኝነት ቤት እኔው ከኔ ጋራ እንቅልፌን አጥቼ ብዙ ሌሊት አልፏል ዛሬ ግን ታሪክ ነው ተረት ነው ይወራል ተረት ነው ይወራል ተረት ነው ይወራል ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል ኃይል እንዴት አገኘው ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ ስሙን አከብራለሁ የአብርሃም አምላክ በክንፉ ሸሸገኝ ለካስ መጎዳቴን ተጎሳቁያየኝ ያ ሁሉ ሀካራ ያ ሁሉ ጎርባጣ ጌታ ብርታት ሆነኝ ችየወንድ ወጣ ችየወንድ ወጣ ችየወንድ ወጣ ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል ኃይል እንዴት አገኘው ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ ስሙን አከብራለሁ ዛሬ ጌታ ስለጠበቀን ነው ወገኖቼ ዛሬ እዚህ ያለ ነው በህይወት የኖር ነው ጌታ ስለራራለን እግዚአብሔር ይባረክ ጌታን አመሰግናለሁ እህታችን ሶፊ ደግሞ በልዩ ቅባት አዲስ አበባ ደብል ሆኖ ነው ቅባት የመጣ ጌታ ይባረክ አሜን